ጤና ይስጥልኝ አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ረቡዕ ህዳር 9 2013 ዓ.ም ምረት ከዜናዎቹ ጋር አብርሃም ዘሪሁን ነኝ። በሶማሊያ ከሰፈሩት የኢትዮጵያ ወታደሮች ውስጥ የትግራይ ተወላጅ የሆኑ ወታደሮች ትጥቃቸውን እንዲፈቱ እንደተደረጉ ከዲፕሎማቲክና ደህንነት ምንጮች ሰምቻለሁ ሲል ሬውተርስ ዘግቧል። ትጥቅ እንዲፈቱ የተደረጉ አንድ ወታደራዊ ምክትል አዛዥን ጨምሮ በአሚሶም ስር የሚገኙና በተናጠል የሰፈሩ ወታደሮች ናቸው። ትጥቅ የፈቱት ወታደሮች ከ200 እስከ 300 የሚገመቱ እንደሆኑና ከጦር ሰፈራቸው እንዳይወጡ መታዘዛቸውን ዘገባው ጠቅሷል። እርምጃው የተወሰደው በወታደሮቹ ታማኝነት ላይ ስጋት በመፈጠሩ ነው ተብሏል። መንግስትም ሆነ አሚሶም እስካሁን ለዘገባው ማስተባበያም ሆነ ማረጋገጫ አልሰጡም። የሀገር ክህደት ፈጽሟል ተብለው በተጠረጠሩ 76 ወታደራዊ መኮንኖች ላይ የፍርድ ቤት መያዣ ትዕዛዝ እንደተቆረጠባቸው ፋና ብሮድካስቲንግ ኮርፖሬት ማምሻውን ዘግቧል። ከህወሓት ቡድን ጋር በማሴርና የሴራው ተባባሪ በመሆን በሀገር ክህደት የተጠረጠሩ ጀኔራል መኮንኖች፣ ከፍተኛ ወታደራዊ መኮንኖችና የበታች ሹማምንት በጡረታ የተገለሉ ወይም ስራ ላይ ያሉ ናቸው። 14ቱ ሜጀርና ብርጋዴር ጀኔራሎች እንደሆኑም ከስም ዝርዝራቸው ለመረዳት ተችሏል። በትግራይ የሚደረገውን የህግ ማስከበር ዘመቻ በብሔር የተቃኘ አድርገው የሚያዩ ወገኖችን የጠቅላይ ሚኒስትር ጽህፈት ቤት ዛሬ በማህበራዊ ትስስር ገጹ ባሰራጨው መግለጫ አውግዟል። በህግ ማስከበር ዘመቻው ቀዳሚው ተጠቃሚ የትግራይ ህዝብ እንደሚሆንም መግለጫው አውስቷል። በትግራይ ህዝብ ላይ ክፉ ድርጊት የሚፈጽሙ ወገኖችን መንግስት አይታገስም በማለት መግለጫው አስጠንቅቋል። በትግራይ ክልል የተባባሰው ሰብአዊ ቀውስ ክፉኛ እንዳሳሰበው የተመድ ሰብአዊ ጉዳዮችና አስቸኳይ እርዳታ አስተባባሪ ማርክ ሎከክ ባሰራጩት መግለጫ ተናግረዋል። በክልሉና አጎራባች አካባቢዎች ለችግር ለተጋለጡ ሰዎች የሰብአዊ እርዳታ ለማድረስ አስቸጋሪ እንደሆነ ኃላፊው ጠቁመዋል። እርዳታ ፈላጊ ሰዎች ባሉበት እርዳታ የሚያገኙበት ሁኔታ እንዲመቻች፣ እርዳታ ፈላጊ ሰላማዊ ሰዎች እርዳታ ወደሚያገኙበት ቦታ በሰላም ማለፍ እንዲችሉና የረድኤት ሰራተኞች ያለ ስጋት ስራቸውን ማከናወን እንዲችሉ ለሁለቱም ወገኖች ጥሪ አድርጓል። የሩዋንዳው ፕሬዝዳንት ፖል ካጋሜ የኢትዮጵያውን ውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን ተቀብለው እንዳነጋገሩ ከፕሬዝዳንቱ ጽህፈት ቤት ትዊተር ገጽ ተመልክተናል። ደመቀ በኢትዮጵያ ያለውን ወቅታዊ ሁኔታ ለካጋሜ አብራርተውላቸዋል። ካጋሜ በበኩላቸው በኢትዮጵያ በአፋጣኝ ሰላምና መረጋጋት እንዲሰፍን ምኞታቸውን ገልጠዋል ተብሏል። በደቡብ ክልል ኮንሶ ዞን አማሮና ቡርጂ ልዩ ወረዳዎች በህገወጥ ታጣቂዎች በተፈጸመ የኃይል ጥቃት 15 ሰዎች እንደተገደሉ የጀርመን ድምፅ የአካባቢውን ነዋሪዎች ጠቅሶ ዘግቧል። ታጣቂዎች በገጠር ቀበሌዎች በሚኖሩ ሰላማዊ ሰዎች ላይ ጥቃቱን ያደረሱት ባለፉት ሁለት ቀናት ነው ተብሏል። በጥቃቱ የደረሰው ጉዳት መጠን ባይገለጽም የደቡብ ክልል ሰላምና ጸጥታ ቢሮም የጥቃቱን መፈጸም አረጋግጧል። በኤርትራ ውጭ ጉዳይ ሚኒስትር ኦስማን ሳላህና የፕሬዝዳንት ኢሳያስ አማካሪ የማነ ገብረአብ የተመራ ልዑክ ወደ ካይሮ አቅንቶም ከግብፁ የውጭ ጉዳይ ሚኒስትር ሳሜ ሽኩሪ ጋር እንደተወያየ የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል በትዊተር ገጻቸው ገልጸዋል። ሁለቱ የውጭ ጉዳይ ሚኒስትሮች ከሁለትዮሽ ጉዳዮች በተጨማሪ በህዳሴ ግድብ ድርድርና በኢትዮጵያ ወቅታዊ ሁኔታ ላይ ተወያይተዋል ተብሏል። የአሜሪካው አየር በረራ ተቆጣጣሪ ባለስልጣን በቦይንግ 737 ማክስ 8 አውሮፕላን ላይ የጣለውን የበረራ እገዳ ዛሬ እንዳነሳ ዋሽንግተን ፖስት ዘግቧል። እገዳው የተነሳው ቦይንግ ኩባንያ በተሻሻለው የአውሮፕላኑ ሶፍትዌር ላይ ላብራሪዎቹ በሚሰጠው ስልጠና ላይ ጥልቅ ቁጥጥር አድርጎ የአውሮፕላኑን ደህንነት ካረጋገጠ በኋላ እንደሆነ ተገልጧል። ከአንድ ዓመት ከ8 ወር በፊት የኢትዮጵያ አየር መንገድ ንብረት የሆነው ቦይንግ አውሮፕላን በቴክኒክ ብልሽት መከስከሱን ተከትሎ አውሮፕላኑ በዓለም ላይ ከበረራ የታገደ ሲሆን የኢትዮጵያ አየር መንገድም ማክሴት አውሮፕላኖቹን ከበረራው አግዶ ቆይቷል።
ባለፉት ጥቂት ቀናት የኦሮሚያ ክልል ልዩ ኃይል በምዕራብ ወለጋ ዞን በወሰደው የኃይል ርምጃ 142 የኦነግ ሸኔ ታጣቂዎች እንደተገደሉ የክልሉ ፖሊስ ኮሚሽንን ጠቅሶ የመንግስት ዜና አውታሮች ዘግበዋል። 48 ታጣቂዎች ደግሞ ተማርከዋል። 64 ደግሞ በህብረተሰብ ውስጥ ከተሸሸጉበት ተይዘዋል ተብሏል። ከ100 በላይ የህወሓት አባላትን ጨምሮ በጠቅላላው 1341 ለታጣቂዎቹ ድጋፍ ሲሰጡ የነበሩ ግለሰቦችም በቁጥጥር ስር እንደዋሉ ተገልጧል። የኢትዮጵያ መንግስትና የትግራይ ታጣቂዎች የገቡበትን ግጭት እንዲያረግቡ የአሜሪካ ውጭ ጉዳይ ሚኒስትር ማይክ ፖምፒዮ ትናንት ባወጡት መግለጫ አሳስበዋል። የፌዴራል መንግስቱ በክልሉ ላይ የጣለውን የስልክና ኢንተርኔት እገዳዎች እንዲያነሳ፣ ሰላማዊው ህዝብም ሰብአዊ እርዳታ እንዲደርሰው ፖምፒዮ ጥሪ አድርገዋል። ህወሓት በባህር ዳር፣ ጎንደርና ኤርትራ ላይ የፈጸመውን የሚሳይል ጥቃት ያወገዙት ፖምፒዮ ኤርትራን ለትግስቷ አመስግነዋል። ሁለቱ ወገኖች ለድርድር ይቀመጡ የሚል ሐሳብ ግን ፖምፒዮ በመግለጫቸው አላነሱም። አርማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ። የዋዜማ ዜናዎች በማኅበራዊ ድረገጽ በፌስቡክና ትዊተር ያገኟቸዋል። ከዜናዎቹ ጋር አብራችሁ ነበሩ።